ፑቲን ጀነራል ቀየሩ እናን እድዋለን አሉ የዋግነሩ መሪ ከድሎታል የጦርነት ዩክሬንን በልቷል በቢሌን የሚቆጠሩ የጦር መሳሪያዎችን ከጥቅም ውጭ አድርጓል በሺዎች አልቆበታል ሚሊዮኖች ተፈናቅለውበታል የዓለምን ኢኮኖሚ አሽመድምዷል ሚዲያውንና ህዝቡን ሰቅዞ እንዲያዘ ይገኛል ጦርነቱ የምድራችንን ታሪክ የሚቀይር ታላቅ የልውጠት ሂደት ውስጥም ነው ምራብና ምስራቁን ክፍሏል ሰሜንና ደቡቡን አጋጥሟል ጦርነቱ የሁለት አገሮች አይደለም ከሁለት አገሮችም ይሰፋል ጦርነቱ ያለም ነው ምንም አይነት የመቆም ተስፋ የለውም ምንም አይነት ረፍት ምንም አይነት ፋታ የለውም ቅንጣት ታሪክ በርኅራሄ ቅንጣት ታክልዝነት የለበትም ጦርነቱ በታሪክ ከታዩ የጨካኔ ትንቅንቆች ውስጥ የሚመደብ ነው ጦርነቱ ሩሲያን አድምቷል አሜሪካን አስጨንቋል አውሮፓን አርበትብቷል ዩክሬንን አፈራርሷል ዋግነርን ያክል ግዙፍ ቡድን በልቷል ናማውንም ቀጥሏል በዛሬው መረጃችን የዋግነሩ ፕሪጎዚን እንደተገደለ ስለሚጠቁሙት መረጃዎች እናውራለን በአራት ሰዓት ስለነበረው የግንባር ለውጊያ እነግዳችኋለን ሩሲያ በብዛት ወደ ኦፕሬሽኑ ስላስገባቸው ሱስ 35 ጀትም እንግራችኋለን ሩሲያ ከስልጣን ስላነሳችሁ ጀነራሏ ፑቲን ስለ ጦርነቱና ወደ ዩክሬን እየገቡ ስላሉት የጦር መሳሪያዎች የተናገሩትን አውሮፓና አሜሪካን እያስጨነቀ ስላለው ጉዳይ እንደዚሁም ዩክሬን በሩሲያ ታንክ ላይ ጥቃት ስትፈጽም ስለሚያሳየው ቪዲዮ ዝርዝር መረጃዎች አሉን አዲስን ላይክ ሼርና ሰብስክራይብ ያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም ውጊያው አሁንም ቀጥሏል ሩሲያ ከሳምንታት ረፍት በኋላ ድጋሚ ዋና ከተማዋን ኪቭን እያነደደቻት ነው በተለይ በበርካታ ድሮኖችና ክሮዝ ሚሳይሎች ጥቃት መፈጸሟን እንደ ቀጠለች ናትም ዩክሬን ወደ ዘለንስኪ መኖሪያ ኪቭ ከመጣው የድሮን መንጋ ውስጥ ሀያ የሚሆኑትን መታ ትናግራለችም ሀዎቹም ኢራን ሰራሽ ሻይድ ድሮኖች እንደሆኑ አስታውቃለችም በጥቃቱ በኪቭ በርካታ ቤቶች ፈራርሰዋል ከድሮኖች በተጨማሪ ሩሲያ በክሩዝ ሚሳይል በፈጸመችው ጥቃት ኢላማ ያደረገቻቸውን ሁለት ሰዎች ገድላለች ተብለዋል። ይህ በኬቭ ክልል ብቻ የተፈጸመ ነው ሩሲያ በኪርስን ክልል በፈጸመችው ጥቃትም ሶስት ሰዎችን ገድላለችም ግንባር ላይ የሩሲያ ኃይሎች ንቅንቅ አልል ብለዋል አሁን የሩሲያ ተዋጊዎች እየተከላከሉ ነው በተሻጋሪ ጥቃት እየፈጸመ ያለው የሩሲያ አየር ኃይል ነው ሩሲያ በደቡብ ባክሙት ግንባር ጦር ሲመራ የነበረውን ጀነራሏን አንስተዋለችም የ 8 ኛው ብርጌድ አዛዥ የሆኑት ጀነራል ኢቫን ፖፖቭ ወታደሮቹን ያለ ርፍት ለረጅም ጊዜ እንዲዋጉ በማድረግና ጉዳት እንዲደርስባቸው በማድረጉ ምክንያት ከስልጣኑ በስትራቴጂ በስትራቴጂና በስልት እንጂ ወታደሮች በሚጎዱበት መልኩ እንደ ሩሲያ መከላከያ ልምድ እየተከለከለ ነው አሁን ጀነራሉ በሌላ ሰው ተቀይሯል ተብሏል ጀነራሉ ወደ ሞስኮ የተወሰዱ ሲሆን ሳይታስሩ ቅርም እየተባለ ነው ዩክሬን በኬርሰን ክልል የሩሲያን ታንኮች ስትመት የሚያሳይ ቪዲዮ ለቃለችም ታንኮቹ በሰልፍ እየሄዱ የነበረ ሲሆን ኳላ የተወሰኑት ታንኮች በድሮኑ ሲመቱ ያሳያል ቪዲዮው የሩሲያ ታንክ በድልድይ ላይ እየተጓዘ ሲተኩስ እንደነበርም ያሳያል የሩሲያ ታንክ በሰሜናዊ ኬርሶን ከተማ በድሮን ሲመታ የሚያሳየውን ቪዲዮ የለቀቀው የዩክሬን ድንበር ጠባቂ ነው በጥቃቱ ጉዳት የደረሰባቸው ጥቂት ታንኮች ብቻ ናቸው ፑቲን ስለ ጦርነቱ ጉዳይ ንግግር አድርገዋል ምዕራባውያኑ አዳዲስ የጦር መሳሪያዎችን ወደ ዩክሬን በላኩ ቁጥር ጦርነቱ ይፋፋማል እንጂ ለውጣ ያመጣም ብለዋል ብዙ መሳሪያ ወደ ዩክሬን በገባ ቁጥር ለኬቭ አደጋ ነው እስከ መጥፋት ሊያደርሳት ይችላል ብለዋል አዳዲስ ታንኮችን ወደ ዩክሬን እያስገባችሁ እንደሆነ እናውቃለን ዋና ኢላማቹ ደግሞ ግንባር ያለውን የሩሲያን ሰራዊት እንዲመቱላችሁ ነው ለማንኛውም አንድ ነገር ላስተዋሳችሁ የሩሲያ ታንኮች ሁሉንም የምራቡያንን ታንኮች የማንደድ ብቃት አላቸው ይህንም ባለፉት ጊዜያቶች አረጋግጣችኋል አሁንም የላካችሁት መሳሪያ እጣፈንተው ከዚያ ያልፍም ማለታቸውን አረቲ ኒውስ ዘግበዋል የኢራኑ መሪ አሊ ካማኒ አሜሪካ ዩክሬንን ከፊት አድርጋ በማዋጋት የጦር መሳሪዋን እየቸበቸበች ነው ሲሉ ተናግረዋል ለምራቡያኑ የጦር መሳሪያ ምራች ፋብሪካዎች ትርፍ ሲባል ዩክሬናውያኑ ውድዮታቸውን እየገበሩ ነው ያሉት አሊ ዩክሬናውያኑ ሊነቁ ይገባል ብለዋል በነገራችን ላይ በርካታ ሀገራት ወደ ዩክሬን የጦር መሳሪያ የሚልኩት እየገዙ ነው በተለይ ደግሞ አሜሪካ ቅዳሚ ሻጭ አሜሪካ ወዳጆቿን ከእርሷ እየገዙ ወደ ዩክሬን እንዲልኩ አስገድዳለችም በዚህም የአሜሪካ የጦር መሳሪያ ምራች ፋብሪካዎች ከፍተኛ ትርፍ እያገኙ እንደሆነ ጥናቶች ያመለክታሉ የኢራኑ መሪ አሊ ካማኒም ይህንን ሀቅ ነው የተናገሩትም የዋግነሩ ቡድንን ከዚህ በኋላ በዩክሬን ጦርነት አናየውም ተብሏል ሲይ ባወጣው መረጃ በዩክሬን ጦርነት ከዚህ በኋላ ዋግነር ድጋሚ ይሳተፍም ሲል ማረጋገጫ ሰጥቷል ሲይ ዝርዝሩን ከመናገር ቢቆጠብም አንዳንድ መረጃዎች እንደሚያመለክቱት ግን የዋግነሩ መሪ የብጄኒ ፕሪጎዚን በሩሲያ ሳይገደል እንዳልቀረ እየተነገረ ነው ፕሪጎዚን ከዚህ በኋላ ዳግማ ይታይም እየተባለ ነው ኔቶ ባይነ ቁራኛ እያደንኩት ነው ብሎ ነበረም ከፑቲን ጋር ተወያየም ተብሎ ነበረም። ሉካሼንኮቭ ወደ ሩሲያ ተመልሷል ብሎ ነበረም። የሩሲያው ደንነት ስቢ አራት አድርጎትም ነበረም። አንድ አሜሪካዊ ጀነራል እንደሚሉት ግን ዋግነርን የመሰረተው በፑቲን ላይ የመፈንቅለ የሞከረው ፕሪጎዚን ተገድሏል ባይናቸው ሰውየው አልታየም ወደፊትም አናየውም ሞቷል ወይም ታፍኗል እርግጠኛ መሆን የሚቻለው ዳግም በአይነስጌ የማናየው መሆኑን ነው ይላሉ ውስጥ ታዋቂው ጀኔራል ጀኔራሉ ታፍኗል ከሚለው መረጃ ይልቅ ተገድሏል የሚለው መረጃ ያመዝናል ብለዋል ሮሲያ ኤፍ 35 የተባለውን አደገኛ ጀቷን በብዛት ወደ ጥቃት ማስገባቷ ተሰምቷል ሚግ 35 ጨካኙ የሮሲያ ጀት ነው 122 ሜትሮችን አኮብኩቦ ከተነሳ በኋላ 20100 ኪሎ ሜትሮችን በሰዓት ሽው የሚለው ጀቱ በሰማይ ላይ በሩ የሚያመልጠው ምንም አይነት ይጀት የለም ዋጤ በሆነው የነዳጅ ማጠራቀሚያው በሞላው ነዳጅ በአንድ ጊዜ በረራ ብቻ 3100 ኪሎ ሜትሮችን ማካለል የሚችል ሲሆን አደኑን ካልጨረሰ እዚያው ሰማይ ላይ ሆኖ ነዳጅ በመሙላት ትልኮን መጨረስ የሚችል ዘመናዊ ጅት ነው አየር ላይ ነዳጅ ከተሞላለት በሰማይ ላይ ውጊያ 5400 ኪሎ ሜትሮችን እያካለለ መቆየት ይችላል በነገራችን ላይ የሩሲያዎቹ ተዋጊ ጀት እንኳን አንዣቡ ስሙ እንኳን ሲጠራ የሚያስበረግግ ነው ሲባል እንዲሁ አይደለም ጀ160 ኪሎ ሜትሮች ርቀት ላይ የሚገኙ የአየር ላይ ጥላቶችንና ከ300 ኪሎ ሜትሮች ርቀት ላይ የሚርመሰመሱ መርከቦችን አነፍንፎ የማመላከት አስደናቂ ብቃት አለው ሚግ 35 እንኳንና ና ጀቶችን መርከቦችን ሳይቀር ግና ከርቀት የሚያሰምጥ ከንደብርቱ ነው ሚግ 35 ለጀትና ለመርከብ በሚል የየራሳቸውን ሚሳይል የሚታጠቅ ነው ለጦር መርከብ የሚጠቀመው ሚሳኤል ኬኤች 31 የሚባል ጸረ መርከብ ሚሳኤል ነው የጠላት ራዳር ቀድሞ ይቶት ጀቱን አየር ላይ እንዳለ ብትንትኑን ሊያውጣው ቢሞክር ደግሞ ራሱን የሚከላከልበት ኬኤች 31 የተባለ ጸረ ራዳር ሚሳኤል አለው በዚህም ሊያጠቀው የመጣን መርከብ መሆነ ጀት በቀላሉ መቶ ይጥላል ስለዚህ ከሩሲያ ጀት ጋር የተፋጠጠ ባለ ጋራ ጀቱን መቶ የመጣል ብቃት ከሌለው ሁለት አማራጭ ይኖረዋል። ከውጊያው ራሱን ማሸሽ ሀሊያም ደግሞ ተመቶ መውደቅም ሩሲያ የነንጀት በብዛት ወደ ኦፕሬሽኑ እያስገባች የምትገኘው ከምራውያን የሚገቡ የጦር መሳሪያዎችን ለመውደም ነው ፑቲን የምትልኩት መሳሪያ ምንም አይነት ለውጥ አያመጣም ይነዳል ያሉትም ለዚሁ ይመስላል ጦርነቱ አውሮፓን እያሽመደመደ አሜሪካንም እያስጨነቀ ይገኛል በተለይም የሩሲያ ነዳጅ መቆም አሁን ምራቡያኑ ሊቋቋሙት የማይችሉት ህመሙኑባቸዋል እየተባለ ነው የአሜሪካ የነዳጅ መጠባበቂያ በሩሲያ ዩክሬን ጦርነት ምክንያት በአርባ ዓመት ጊዜ ጊዜ ውስታይቶ በማይታወቅ ሁኔታ እንዳሽቆለቆለ ተነግሯል አሁን ኬትም እያጋዘች ስታከማቸው የኖረችው ነዳጇ በሁለት ዓመት ውስጥ በጣም ቀንሷል ተብሏል አውሮፓም ክፍተኛ የነዳጅ ጥረት አጋጥሞታል የአውሮፓ ኃይል ኮሚሽነር አውሮፓ ካለ ሩሲያ ጋዝ ክረምቱን ያልፏል ብሏል እንዴት የሚለው ግን መነጋገር ሆኗል። በቀጣይ የአውሮፓ በረዶ ይመጣል አሁን በአውሮፓ ሙቀት ነው በተለይም ደቡብ አውሮፓ በተለይም ደቡብ አውሮፓ በትልቅ የሙቀት ማዕበል ውስጥ ይገኛል ሲሆን የነዳጅ ፍላጎት ይቀንሳል ቀጣይ ግን የሚመጣው ክረምቱ ነው ያን ጊዜ ከፍተኛ የኃይል አቅርቦት ያስፈልጋል አውሮፓ አሁን ላይ ተቋቁሚዋለው እያለ ነው ቀጣይ ስለሚለው ጥያቄ ግን መልስ የለም አብቃን መልካም ጊዜን ትመኘን።